ولولم دعوة سالفو بكبر منور إذا من أطلوا على بيت دوسوا من أكثر إخياره سلام باين دعروا بعو ستوتاو تشولو كبرنا بسكانا لكن أنا وسموهون كبرنا بسكانا لكن أنا وسموهون كبر بسكانا نسموهون إلنا أملا كن بدن كن ناس النساء بدن كن ناي ولدج مملاك ولادي تاملاك سموال الزلالة ميتا بسكن ايهود سموال الزلالة ميتا بسكن ايهود سموا ايكبر امسكن اتالا قوى سمايه تكتس تارسيما يبزو يگرو مان ملايك تامالا جننت يكتوسان سكاننا بركس كهولا چنگارا ايهود قدي وقنوچي نلب سفادل لمن نقاقر ايبجيب ساعتو من دمت تاوكوتنو كبزام مستريكيكا بتعام كبرت تانك مؤثر ديكيكا ولا شوم ترقاك تاكشو إيقابانال ودبيت لمهيد بتشو كلوسا ووچال ناكشو بكت أيام ونين من أقراكشو جيل ألقاو مزاونو صوفاو مزاونو برون تلانت من البردت ووتانيانو باللبت يتبقاكشوان نانتا جندجمو يربعون كجزارير تزموزن ترقاك تاتشو عمدست دكيكا عمدتسامو بكزارير سم إلمناتشو عالو هواريو يايكوب بيايكوم بليك مرافارات ككوتراس رارات لاي اندهينا يوتاتشو من دنو تكيتكي زيتايتو بوحالا اندبيتفا انفالوت ناتشونا نجرين زاوي هير بفكت اين ويميانا ندرغالا ولوينا مان بفكت روجلوش مان بفكت زاوي هير بفكت اين ويميانا ندرغالا ولو زاوي هير بفكت نجدن نتر فالا ولو زاوي هير بفكت وندن سمالا ولو زاوي هير بفكت بسلام وطن بسلام غالا ولوينا مان بفكت مان بيفك روجنوجي سلطة كم أشوف زاهير بيفك مان بيفك زاهير كالفك هذا يمي هون من المنعرين لمننا يمي نروتاو نباتشني متاتشون يا هاللونا كزاهو حالا من المواجهين لمننا زاهير بيفك إنه سام تازا مثل متاونا زاهير بيفك هنن ويميانا نادر قالن غنويلا الهواريو إذا أتمنى أن أكون مبارك لك آمين يونا لجسم أون هوي كنزي لك تودن يالهن إكدوس يوحنس ونجيل مراف هيا أنت ككتر أسرا سبس بزيقر ملكوتاوي منش هاي لك عال منش عدن تكيت كويتان نادر قلن أستماريو إكزابيهير نو نعم دقمو رجو تسامي وچننننا إخزابيهير دمس لهاجر أتشين إخزابيهير دمس لبيت أتشين إخزابيهير دمس لهيو أتشين أسفل قالنا أستماريو إخزابيهير رول أتشين أنا ميستمرن آمين إسكي كني غاره رول أتشون بلو يهونا لجسم أون هوي يهونا لجسم أون هوي بتأم بزون أتشون دمس أتشوا إسم ما يهونا لجسم أون هوي كنزيه لكتو الدنيا لهن زاهير عندما تاتوني مارك اللاتو وجنوتي ولاتو من دم التاوكوت يكدمو نسوات دامني زاهير فتراو يمدرس بزاي من بالوتن
የሚበላውንና እና የሚጠጣውን ማረፊያ ቦታውን ሁሉንም ነገር በዚህ ምድር ላይ ከፈጠረለት በኋላ በዕለተ ሰኞ ውሃን ለሶስት ከፍሎለት፣ በዕለተ ማክሰኞ እጽዋትን ፈጥሮለት፣ በዕለተ ረቡዕ ደግሞ ለይኩን ብርሃነ በጠፈረ ሰማይ ብሎ በሰማያት ላይ ብርሃናት ያብሩ ብሎ፣ በዕለተ ሐሙስ ደግሞ በሰማይ የሚበሩ በምድር የሚሽከረከሩትን እግዚአብሔር ከፈጠረለት በኋላ በመጨረሻ ላይ የሚያስፈልገውን ሁሉ ከፈጠረለት በኋላ የከበረውን የሰው ልጅ እግዚአብሔር ፈጠረ። እግዚአብሔር የፈጠረለትን ሁሉንም ነገር ግን ትቶ ሌላ ክብር ፈለገ። ጥንተ ተላትም ዲያብሎስን ሴቲቱን እንዲህ ብሎ አሰናከለቻት፣ ግድ የለሽም እግዚአብሔር ከሰጠሽ በላይ ሌላ ንግሥና አለሽ ብላ አጋንንት ከቀደመው ከገነት ሔዋንን አስወጣት እንጂ ተመልሶ ወደ ክብር ቦታ አላስገባትም። ወገኖች፣ አንዳንድ ጸጋዎች አንዴ ከተነጠቅናቸው መልሰን የማናገኛቸው ናቸው። ወገኖች፣ ግድለሽም አንዴ ከገነት ውጪ እንጂ ብሎ አሳምኖ ከገነት ያወጣው ሴጣን መልሶ ወደ ገነት አላስገባቸው። ሁሉን ከፈጠረላቸው በኋላ ያልተሰጣቸውን ክብር ፍለጋ ሲሄዱ የነበራቸውን ክብር አጡ። የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ግን ዓለምን እንዲሁ ወዶታልና ምንን እንዲሁ ዓለምን ምንን ወገኖቼ ዓለምን መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር በምሕረቱ ባለጸጋ ነው። እስኪ በሉ እግዚአብሔር በምሕረቱ ባለጸጋ ነው። በምኑ ባለጸጋ ነው? በምሕረቱ። መጽሐፍ ቅዱስ ነው የሚለው ወገኖቼ። መምህራን ጽፈው ያልቻሉት ነገር የሚያስተምሩ ሰዎች አስተምረው ያልቻሉት ያልደረሱበት ረቂቁ የእግዚአብሔር ምሕረት። የማን ምሕረት? አይችልም። እውቀት ይፈልጋል ወገኖች። የሥጋ እውቀት ይሄን አይገልጠውም። እግዚአብሔርን መርምሮ የሚደርስበት የለም። እግዚአብሔር ምሕረቱ እስከ የሚባል አይደለም፣ ዳርቻ የለውም። ዓለምን እግዚአብሔር እንዲሁ ወዶታልና አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዳልና የቀደመውን ሰው አዳም ፍለጋ እዚህ መጥቶ በምድር ስርዓት ጎንበስ ብሎ ትሕትናን እያስተማረ ምን እያስተማረ ትሕትና ምን እያስተማረ ወገኖቼ፣ እራሳቸውን ዝቅ ዝቅ የሚያደርጉ የሃይማኖት መሪዎች አጣን። ሀገር የሚመሩ ራሳቸውን ዝቅ ዝቅ የሚያደርጉ ወገኖች፣ ራስን ዝቅ ማድረግ እግዚአብሔርን ማሰብ ነው። ተሳስታችሁ እንደው ራሳችሁን ስለ ከፍታ እንዳታሳስቡት ወገኖች። እዚህ ምድር ላይ ሰውን የሚጥል ከፍተኛ አደገኛ ነገር ምንድን ነው ካላችሁ፣ ትዕቢት። አጋንንት ሌላ ስራ አልነበረውም እኮ። የመጀመሪያ ትንሿ ጥፋቱ እኔ ነኝ የፈጠርኳችሁ። ከዚህ በላይ ግን አደገኛ ነገር ሰውን የሚጥል የለም። በመጽሐፍ ቅዱስ ክርስቶስ ትሕትና የትሕትና አባት የትሕትና መምህር ነው ወገኖች። በመጽሐፍ ቅዱስ ያሉ ብንተርግ የማንጨርሳቸው ታላላቅ አባቶች ትሑታን ነበሩ። እነ ቅዱስ ዮሐንስ ከኔ በረታ ይመጣል ትስቡት፣ እኔ ጎንበስ ብዬ የእግሩን ጫማ ማሰሪያ ጠፍር ልነካለት የማይገባኝ ወራዳ ሰው ነኝ። የለህም እንደውም አንተ እኔን ለማጥመቅ ትበቃለህ፣ እንደውም ካልክስ ሴት ልጅ ከወለደችው እንዳንተ አይነት ሰው አላየውም ብሎ እግዚአብሔር እስኪመሰክርለት ድረስ። እነ ነቢዩ ዳዊት ጌታ ሆይ እኔ ጭንጋፍ ነኝ፣ የለህም እንደ ልቤ ነህ ካንተ። እነ ቅዱስ ጳውሎስ እነ ዳዊት ትለኝ፣ እነ ቅዱስ ጳውሎስ ደግሞ እኔ ጭንጋፍ ነኝ፣ የለም አንተ የራሴ ምርጥ ዕቃ እኔ አደርግሃለሁ። የምን ምርጥ ዕቃ ወገኖች? የራስህ እንደ ትሕትና። ናቡከደነጾር የሚባል ንጉሥ በመጽሐፍ ቅዱስ ታውቃላችሁ። እንደ ዛሬዋ እንደ አሜሪካና እንደ አውሮፓ ሀገራት ምድርን አንቀጥቅጦ የሚገዛ ንጉሥ ነበር። አንድ ቀን እናንተ እንደተቀመጣችሁት ሕዝቡን ሰበሰበና እንዲህ አላቸው፣ አነ ፀሐይ፣ እኔ ነኝ ፀሐይን የማወጣው የማስገባው፣ እንጀራ ማስበላችሁ እኔ ነኝ አላቸው። እግዚአብሔር አይምሮውን መታው ይላል። ምኑን መታው? ምኑን መታው? አይምሮውን መጥቶ እግዚአብሔር ዝም አላለም። ከአይምሮ ተመቶ ራሱ ዙፋኑ ላይ እንዳይቀመጥ እግዚአብሔር እንሰሳ አደረገው ይላል። ምን አደረገው? ሰው የነበረው ንጉሥ የነበረው በስንት ወታደር ተከቦ የሚሄደው ሰው አውሬ ሆኖ ጫካ ገባ። 7 ዓመት እንደ እንሰሳ ጭቃ እያቦካ አፈር እየበላ ሳር እየጋጠ ኖረ። አንድ ቀን ቁጭ ብሎ ሰማይ ሰማዩን እያየ ከአውሬነቱ ሳይለወጥ እንደው ዝም ብሎ እንባውን አፈሰሰ ይላል።
እግዚአብሔር ልቡን መለሰለት ይላል። ምንን መለሰለት? ልቡን። እስኪ ልቡን መለሰለት በሉ። ልቡን መለሰለት። ወገኖቼ ልቡን መለሰለት በሉ እስኪ። ልቡን መለሰለት። ምንን መለሰለት? ልቡን። ልቡን መለሰለት። እኛ ልባችን ከኛ ጋር ያለ ይመስላችኋል? እውነት ኢትዮጵያውያን እንጀራ ምን ይሸጥ? ከርሰ ምድር ላይ እግዚአብሔር የፈጠረውን ውሃ ገዝተን የምንጠጣ ሰዎች እውነት ልቡኛ ጋር አለ ወገኖች? ዘረኝነቱ ከቤተ መንግስቱ እስከ ቤተ ክህነቱ ድረስ እንደዚህ ጭምልቅልቅ ብሎ ገንዘብ ብቻ ከምድር እስከ ሰማይ ነክሶ ሚስት ባሏን ማክበር ከብዷት፣ ባል ሚስቱን መውደድ አቅቶት፣ ልጅ ተወልዶ የእናቱን ጡት አድጎ አርጎ ያቺ አንደበት አድጋ እናቱን ሲሰድብ ሰው መከባበር ሲያቀተው እውነት ልብ ከኛ ጋር ነው ትላላችሁ? መጽሐፍ ቅዱስ እንደዚህ ይላል፣ አዲሱን ልብ ሰጣችኋለሁ፣ ይሄን የድንጋዩን ልብ ከእናንተ አወጣለሁ፣ የሥጋን ልብ ሰጣችኋለሁ፣ ለወንድም የሚራራው የሚያስበውን ልብ እግዚአብሔር ሰጣችኋለሁ፣ ጎንበስ ብሎ ተከረከዝ የሚይዘው ልብ እግዚአብሔር ሰጣችኋለሁ ይላል። እግዚአብሔር ልብ ይስጠን ወገኖች። አሜን። ልብ ካለን ብዙ ነገር እናስተውላለን። ልብ ካለን ማደሪያው የእግዚአብሔር ልቡ ነው እና እናስተካክላለን። የሕግ መውጫ ልብ ነው። እግዚአብሔር ማደሪያው የት ነው ካላችሁ የለበስነው ነጠላ ላይ እንዳይመስላችሁ። ነቢዩ ዳዊት እንዲህ ይላል፣ አቤቱ ንጹሕ ልቦናን ፍጠርልኝ፣ የቀናውንም መንፈስ ደግሞ በውስጤ አድስ። አንተ ማደሪያህ ልብ ነውና ንጹሕ ልቦናን ፍጠርልኝ። እግዚአብሔር ልቡ ማደሪያው ልብ ላይ ነው። ልባችሁን ጠብቁ ወገኖች። ልጄ ሆይ ልብህን ስጠኝ ይላል። እናስተውል ወገኖች። የሰው ልጅ ማስተዋል አልቻለም። ነቢዩ ዳዊት ለዛ ነው ሰብሰንዘ ክቡሩት ወያይመረ ወኮነ ከመ እንስሳ ዛልቦ ምርቢያ ነው። ሰው ልጅ ማሰብ እንደማይችል እንደ እንስሳ እንደ ፈረስ ሆነ አለ። እግዚአብሔር ልብ ይስጠን ወገኖች። አሜን። የትትናውን ታሪክ ልንገራችሁ። መጽሐፈ ሲራክ ምዕራፍ 5 ከቁጥር 3 ላይ ኃይለኛ ነኝ፣ ሰራዊት አለኝ፣ ገንዘብ አለኝ፣ ጦር አለኝ፣ ዕውቀት አለኝ፣ ጉልበት አለኝ አትበል፣ እግዚአብሔር ከምድረ ገጽ ያጠፋሃልና ይላል። ማን ይችለኛል ኃይለኛ ነኝ አትበል፣ እግዚአብሔር ከምድረ ገጽ ያጠፋሃልና። ጠቢቡ ሰለሞን ደግሞ በመጽሐፈ ምሳሌ ምዕራፍ 27 ከቁጥር 1 ላይ ቀን የሚያመጣውን አታውቅምና ነገ በሚሆነው ነገር አትመካ። ምን አትበል? አትመካ። የሚመካ ግን ቢኖር በማን ይመካ? በእግዚአብሔር ይመካ። መመካ እግዚአብሔር ነው በሉ። እስኪ መመካ እግዚአብሔር። መመካ አለኝታዬ፣ ጠበቃዬ፣ መከታ ጋሻዬ፣ እግዚአብሔር ነው። ማን ነው ወገኖቼ? እግዚአብሔር ነው። እግዚአብሔር ነው። ከዛ በኋላ የጦርነቱ ጉዳይ መልስ ያገኛል። የሀገር ጉዳይ መልስ ያገኛል። የዘረኝነት ጉዳይ መልስ ያገኛል። መልሱ ያለው የት ነው? እዚህ ነው። እኔና እናንተ ጋር ሰው ሲመለስ እግዚአብሔር ይመለሳል። በነቢዩ በኩል እንደዚህ ያለ እግዚአብሔር በምድር ላይ ረሃብንና ጦርነትን አመጣለሁ። ህዝቡ ይጮዋል፣ እኔም አልሰማቸው። ምን አልላቸው? ሰማቸው። ህዝቡ ይጮዋል፣ እኔ ግን አልሰማቸው። እንኳን የእግዚአብሔር ዝምታ የሰው ዝምታ ያስፈራል ወገኖች። በተለይ ዝም ብሎ በሚዘንብበት በዚህ ወቅት ምን አስተዋላችሁ? ዝናቡን ሰጥቶናል እንድናርስ፣ ግን እግዚአብሔር ጊዜውን አልሰጠንም። አስተውሉ ወገኖች። ምን ይሆን? እግዚአብሔርን ምን በድለ ነው ይሆን? እግዚአብሔር ምን ቅር ብሎት ይሆን? እግዚአብሔርን ይሄ ቅር ያሰኘው ነገር ሲስተካከል ሰማዩ በረከት፣ ምድሪቷ በረከት ትሆናለች ወገኖች። ብዙ ተዘርቶ ሳይሆን በገበሬ በሁለት በሬ አርሰን እኮ ኢትዮጵያ እንጀራ እየተዋሰች ትበላ ነበረ። በትልቅ ማሽኖች እያረስን መጥገብ አቅቶናል። እግዚአብሔር ይማረን። አሜን። እሱ ሳይሆን ደግሞ የሚያሳስበው እንደኛ ቅልጥፍ ያለ ምላስ የሌላቸው ሰዎች ልጆቻቸውን ይዘው ደራርቀው ቀሩብን ወገኖች። እኛ ችግር የለው፣ ከእኛ በታች ግን አንድ ሕፃን ልጅ መመገብ ያቃታቸው ምስኪኖች አሉ። ላውም እነማን መሰላችሁ? የኔና የእናንተ ወንድሞች። አንዱ አራት ደረጃ ፎቅ አለው፣ አንዱ ደግሞ ዳቦ ለመብላት ይታገላል። አንዱ የሰማንያ ብር ሽቶ ይገዛል፣ አንዱ ደግሞ በቤት ውስጥ መቼ ነው የምበላው፣ ልጆቼን መቼ ነው የማስበላ ብሎ ግብ ግብ ይፈጥራል። ኧረ የሰላሙን ዘመን እግዚአብሔር ያምጣልን። እንደዚህ አስመሳይ ሆነን የምንኖርበትን ሳይሆን በሕይወት የምንኖርበትን ዘመን የዮና ልጅ ስምዖን ሆይ
ትወደኛለህን ሰፋብሮ ለማስተማራ ይመችም ወገኖቼ ግዚያውን አባቶቼንም ይያየው ስለሆነ የዮዳ ልጅ ስምዖን ሆይ ትወደኛለህ ከወደድከኝ በጎቼን ጠብቅ ጠበቶቼን አሰማራ ጠብቃቸው በጎቼን ብሎ እግዚአብሔር አደራ ለአባቶች የሰጠበት ከተነሳ በኋላ ለኤማሁስ መንገደኞች ለሌሎቹ በዚህ በጥብርያዶስም ባህር ጌታ ተገልጦ ደቀ መዛሙርቶቹ ወደ ቀደመው ነገር ሄደው አሳ ማጥመድ ጀምረው ነበር ይላል ለሊቱን ሙሉ ደከሙ ምንም ጠብ ያለ ነገር የለም መረባቸውን ወደዚህ ወደዚያ ጣሉ በፊት ከሚደክሙበት ድካም የተሻለ ደከሙ ግን መረባቸው ባዶ ነበር ይላል ምን ነበር ወገኖቼ ምን ነበር እግዚአብሔር የሌለበት ቤት ወጣ ገባ ባዶነት ነው ወገኖቼ አብርሃም የማትወጣ ከሆነ አብርሃም የማትሰራ ከሆነ አብርሃም የማትሆን ከሆነ ልጆቼን አንተ ካልባረክን ያልፈልግም በሉት እግዚአብሔር ብቻዬን አልችለውም ብቻዬን መድከም አልፈልግም በሉት እግዚአብሔር ብቻቸውን ደከሙ ይላል ብቻቸውን ደከሙና ደከመው ሊነጋጋ ባለ ጊዜ ላይ መረባቸውንም መርከባቸውንም ወደ ዳር አወጡ ልጆቹ ያንዳች የሚበላላቸው አላቸው የኛ ጌታ እግዚአብሔር ምን አላችሁ የሚበላ ትንሽ የሚበላ ነገር አላችሁ ወይ አላችሁ የፍቅር ጌታ መቼ እንደሚመጣ እግዚአብሔር ያውቃል ወገኖች ፍርድ ቤት ቆማችሁ ጠበቃ ጠፍቶ የሚከራከር ጠፍቶ በመጨረሻው ሰዓት ለመሄድ ጥቂት ጊዜ ሲቀራችሁ እግዚአብሔር ይመጣል ማን ይመጣል ወገኖች ባህሩ ሞልቶ መሻገሪያ በጠፋ ጊዜ በዚህ በኩል መፈናፈኛ በጠፋ ጊዜ የኛ ጌታ ደግሞ የሥራ መጀመሪያው ሰዓት ሰላሙ ጠፍቶ በረከታችን እረፍታችን የማታ ማታ የኛ ጌታ የትኛው ሰዓት ላይ እንደሚመጣ ግን ያውቅበታል ክብር ምስጋና ለገናናው ስሙ ይሁንልን ክብር ምስጋና ለገናናው ስሙ ይሁንልን አዎ የሰራዊት ጌታ እግዚአብሔር ይመጣል ያን ጊዜ ለዘመናት ችግር የነበረውን በማይክሮ ሰከንዳት ሽርፍራፊ እግዚአብሔር ይፈታዋል ክብር ምስጋና ለስሙ ይሁንልን ዓለም ለዘመናት የቋጠረችውን እግዚአብሔር ለማይክሮ ሰከንዳት መካከል ደግሞ እግዚአብሔር ይፈታዋል ሚበላላችሁ የለንም ሂዱና አጥምዱ ለሊቱን ሙሉ ደከምን ምንም አልነበረም ግዴላችሁ መረባችሁን በስተቀኝ ዘርጉ በምን ዘርጉ ማለት ነው በክብር ዘርጉ በእምነት ዘርጉ በምን በእምነት ወገኖቼ በእምነት ታላቁ ሊቅ እንደዚህ ይላል ጸሎቴን እግዚአብሔር ይሰማኛል ብለህ የማታምን ከሆነ ባትጸልይ ይሻልሃል እግዚአብሔር ይሰማኛል ብለህ የማትጸልይ ከሆነ ባትጸልይ ይሻልሃል እግዚአብሔር አመነ የማታደርገው ነገር ዋጋ የለውም ሲሉ ሚስቶች ባሎቻችሁን ስትከስታከብሩ የባሎቻችሁን ደግነት እንዳትጠብቁ ከእግዚአብሔር አገኛለሁ ከማን አገኛለሁ ከእግዚአብሔር እናቶቻችን እንደዛ ብለው ነው የከበሩት ባሎች ከዛ ሰው አገኛለሁ እንዳትሉ ከእግዚአብሔር አገኛለሁ ብሉ እኔ ባንድ ወቅት ሆኖን አጭር ነገር ልንገራችሁ ሰውየው ከሚስቱ ጋር ለዘመናት ሲቃጠል ኖሮ አንድ ቀን ሊሞት ደርሶ አልጋ ላይ ተኝቶ እንግዲህ መትረፍ አይችልም እባክሽን ንፍሮውንና የሚበላውን አዘጋጅ ተባለች ባለቤት ሽርጉድ እያለች እያለቀሰች እሱ አልጋ ላይ ውሃ በማንኪያ እየተሰጠው ነፍሱ ከስጋ ልትለይ እያለቀሰ ነበር በዚህ ምድር ላይ 34 ዓመት በትዳር ሲኖሩ አንድ ቀን ተግባብቶ አያውቁም ከዛ ባካችሁ ባለቤቴን ጥሩልኝ አለ እያለቀሰች ደረቷን እየመጣች መጣች እንግዲህ ባለቤቴ እዚህ ምድር ላይ እግዚአብሔር አላለልንም እኔና አንቺ ስንኖር አንድ ቀን ተግባብተን አናውቅ አሁን ልሞት ነው አንድ ነገር ልንገርሽ ትፈጽሚልኛለሽ ወይ የኔ ጌታ ምንም ማላደርገው ነገር እስቲ ጌታውን ተይውና ባክሽ ስሚኝ ማላደርገው ነገር የለም ብላ ታለቅሳለች ከዛ በኋላ እንደው እኔ ከሞትኩ በኋላ አቅምሽን ስለማላውቀው ማግባት አለብሽ አለች ምን ማለት አለብሽ ማግባት ምን ማለት አለብሽ ማግባት አለብሽ ጭንቅላቷ ሊዛ ጮህች አንተ ሞተክ እንዴት ነው ካንተ በኋላ ማገባው ቢሆን ገዳም ነው ማስበው ብላ ጮህች ግድ የለሽ ባክሽ ነፍሴን ልትወጣ ነው እሺ በይኝ አላት እሺ አለችው ምታገቢውን ሰው ደግሞ እኔ ነው የምመርጥልሽ አላት እሺ ምረጥልኝ ችግር የለውም ማንን ነው የምትመርጥልኝ ከዚህ ቤት በታች እዚህ ጫፍ ላይ አስፋልቱ ዳር ያለውን አቶ ደጀኔ የሚባለውን ታውቂያለሽ
دجلي كالاتو ادرا اطو دجلي نبالو صوتا كالشاو يانتا تلاتاو انت موتك يانتا تلاتاو بمغرو او دو مانتا كموت كنياسة بزيو لزيان سوال بزيم زيمان دماغو سوال دو مانتا كموت كسون نبرياسة كوتي قل من دلو تلاتي هنن داقبا يفلقتشم يفلقكو لمن دلو يانتا تلاتي داقبا يفلقكو لكو اني بمدرسة اللال شالكم أنتين غنين دنيو كاتلاش دنيجي لينو بيجينو على سبالة وعندوتشي ملكوتك أيرو إخزابيهير تكابابرل بلسهت سركاتها سركالة شوغنوتشي دك عندن دات تايوت من تلالة سركاتها بلسهت راسها سركا بالوان تها سركالة بلسه ميت بالو بال راسو دنو ميستوني أدنان راسو ترفوني جو تشوني أترفالو غنوتشي دك عندن دات تايوت تغاغزول مالفنو يكزامي هيرن منغست بمكرا يتغادلن حبرن مورسنو مرباتشون بستقين زرقو علاتشو مرباتشون زرقو يكزامي هيرن قطتو ماوت عتسكي ساناتشو درس مرباتشون بعاسا مولان ناتشو ويلان يكزامي هير بيتاتشنن مولان لين يكزامي هير سلاماتشنن يوران لين يكزامي هيرن بتلي بتلي دقمو سلامي قولنا واناو نقر دقمو سلامنو اكزابيهير سلامون ببيتاتشن مولو يادر قلن بزو يمي قولنا قرر اللي وقنو تشي منالبات مكينان ينوراني تنال منوريا بيت لينوراني تنال اكاونتاتشن لاي بكي قنزر لينوراني تنال فكر قني قولنا منالبات هلون نورو لينوري تنال سلام قني قولنا مبتساسم قني قولنا يقود لون يمي مولاو نقمو اكزابيهير بيتشانو سو ازي مدر لاي بقنزهو يمي مولاو نقران በምኑ ማይሞላው በገንዘቡ በምኑ ማይሞላው በገንዘቡ የሰው ልጅ የማይሞላው ነገር እዚህ ምድር ላይ አለ እግዚአብሔር ብቻ የሚሞላው እግዚአብሔር ብቻ የሚያውቀው ሰው የሚችለው ነገር አለ የማይችለው ነገር አለ እስኪ አንድ ነገር ላሳያችሁ እጃችሁ እንዲወጣ አድርጉስ በደም እስኪ እንደዚህ አንቀሳቅሱ ይቻላል አይደለም እስኪ ወረድ አድርጉ እስኪ ጨጓራ ፍጭል ይበሉት ይፈጫል سكي كولاليتن لب يلب متال زن بلان متمتها بمليون جزي سكي ميشي بلوات لب يتشالا يلب يلب كولاليت يتش أبوارا نقر بمان كتر سرنو بمان سرنو سلزي يقول دلنا يقول لهم نقر اندات خطرو اكزامي هيري مسكن دلو ماني مسكن اندو كريستيانو جسي قر لباتشو اكزامي هيري مسكن دلو ماني مسكن اندو تاماتشو ازي مسابل دجوا بتمتو እግዚአብሔር ይመስገን እግዚአብሔር ይመስገን የክርስቲያን ኑሮ እንዲህ ነው እግዚአብሔር ይመስገን በነገር ሁሉ እግዚአብሔር ይመስገን እንደምን እግዚአብሔር ይርዳን ክብር ምስጋና ለስላሴ ይሁን ክብር ምስጋና ለስሙ ይሁን ስላሴ ክብር ምስጋና ይግባው ሀገራችንን ሰላም ያድርግልን ይሄ ቦታ በጣም ወደዋለሁ ክቡር አባታችን መመራኑን ገልሊቃውንቱ ደስ የሚል የጸጋ ቦታ ነው እግዚአብሔር ይወዳቸዋል እግዚአብሔር ለብላቸው አመስግኑ ከተም ከዳችሁልኝ አንድ ሁለት ደቂቃ ከእናንተ ለወስድ ነው ክቡር መመራችን ክቡር አባታችንም ቅድም በጣም ብዙ ያወሩኝ ነገር አለ እንዴ በዝርዝር እንዴና እንዴ ብለኔ ማንናገረው ብዙ ነገር አለ ነገር ግን ብዙ ጊዜ ፈተና የሚሆነው ነገር ቤተክርስቲያን እንደሌሎቹ አብያተ ክርስቲያናት እንደሌሎቹ ቦታዎች ከውጭ የሚገባ ያጥፈልና አርዳታ